የጋራ ስራ ተሰራም ወጥት እናመጣባቸው ነገሮች እንዳሉ የሚያሳዩ ሐሳቦች አሉ። ከዚህ ከባለሙያ ጋር ከመንጋት ያይዙ የሚነሱ ሐሳቦች እኛ ራሳችን ወስደን ማስተካከል የሚገባን ነገር መውሰድ መቻላለብን የሚለው ነገር ወስደን ችግር ያለበት ባለሙያ ካለ እሱን የሚያይበት ነገር ይኖራል የሚል ነገር ነው ያለኝ። ምናልባት ከዚህ ከህገወጥ ጋር ንግድ ጋር በተያያዘ እየተሰሩ ያሉ ስራዎች አሉ፣ ግን አሁንም ይበልጥ መሰራት የሚገባቸው የህገወጥ ንግድ ቁጥጥርና ወደ ህጋዊ መረብ የማስገባት ስራዎችን አጠናክረን መቀጠል መቻል አለብን ያላቸው መሆን አለበት ያላቸውትን ነገር ወስዶ ማስተካከል ይቻላል የሚለውን ነገር ተናቦ መሄድ መቻል አለበት። ከገቢ ተቋም ጋር የገቢ አቅማችንን ማሳደግ መቻል አለብን የሚለውን እሱን መውሰድ ነው። አጠቃላይ ከገቢ አፈጻጸማችን ለምንድን ነው ዝቅ ያለው የሚለውን ነገር አንዱ መረጃ እያያዙ የባለሙያውም ችግር ይኖራል። ከነጋዴው ማህበረሰብም የመረጃ እያያዝ ችግሮች አሉ። እሱ በመኖሩ ምክንያት ውዝፍ እየተባለ ኦዲት ሲደረግ በውዝፍ የሚገኝበት አግባብ አለ። እሱ የኦዲት በኦዲት የሚገኙ ብዙ ችግሮች ስላሉ በኦዲት ችግር ነው የሚለውን ነገር እሱ ይወሰድ። ነጋዴው ማህበረሰብ እናያዝ አለበት የሚለውን አንደኛ መረጃዎቹን በአግባቡ አደራጅቶ መያዝ መቻል አለበት። መረጃ አደራጅቶ ከተያያዘ ገቢና ወጪን በአግባቡ ከመዘገበ ከህጋዊ ነጋዴ ያመጣበት ደረሰኝ ካለ እሱም በአግባቡ ስለሚሰራ በዛ ልክ ይወሰዳል። እኛ ግብይት ስንፈጽም ከማን ነው የምንፈጽመው የሚለውን ነገር በደንብ ስናይ ህገወጥ ነጋዴ ጋር እንወስዳለን፣ ህጋዊ ያልሆነ ነጋዴ ላይ ያልሆነ ደረሰኝ ይዘን እንመጣለን። የደረሰኙ ጉዳይ ደግሞ ሲታይ ሲመረመር ከህገወጥ የመጣ ያልተመዘገበ በአየር ላይ የተሸጠ ነገሮች ያገኘንባቸው ነገሮች ስላሉ እንደኛ ከተማችን ላይ ብዙዎቹ በገቢ ኦዲት ሲደረግ ውድቅ የተደረጉበት ሁኔታዎች አሉ። በዛ ልክ ይወሰድ የሚለውን ነገር ይወሰድ። እኛ ላይ ምን ማስተካከል አለብን፣ ከነጋዴው ማህበረሰብ ምን መወሰድ አለበት የሚለውን ነገር አንደኛ ባለሙያ የክትትል ባለሙያ ሲመጣ መረጃ በአግባቡ መስጠት ነው። መረጃ በተሰጠበት አግባብ ክትትል ይደረጋል። በክትትሉ መሰረት ደግሞ የግብር መጣል ይኖራል። በዛ ልክ ስለሆነ በሰው በተናገረውና በሰጠው በሽያጩ ባደረገበት እንቅስቃሴ ልክ ስለሆነ በዛ ልክ የሚወሰደው ነገር የሚለው ነገር መውሰድ የግብይቱን መጠን ራሱ ከሰጠ በኋላ ላይ ሲጣለበት ያለግባብ ተጣለብኝ የሚል አስተሳሰብ በንግድ ማህበረሰብ ላይ የሚታዩ ዝንባሌዎች አሉ። ይህ ተገቢ አይደለም። ስለዚህ ግብይቱ በአግባቡ የሰራበትን የግብይት ሪፖርት ሲያቀርብ በአግባቡ መሆን መቻል አለበትና መረጃ እየያዙ ወጭና ገቢውን በአግባቡ መመዝገብ ለሚጠየቀው ምላሽ መስጠት መቻል አለበትና በዛ ልክ መወሰድ መቻል አለበት የሚለው ነገር ይወሰድ። ከተቋሙ ጋር ያሉትን ነገሮች የክትትል አግባባችን ሞቅ ቀዝቀዝ የሚል አስተሳሰብ አለ። ለምንድን ነው የገቢ ስራችን መሆን ያለበት የዘመቻ ስራ አይደለም የተባለው ነገር ትክክል ነው። መውሰድ መቻል አለበት። ወቅታዊ የሚያደርጉ ስራዎች አሉ፣ ግን የገቢ ስራ ክትትል ስራ ሁልጊዜ ነው መሆን ያለበት እንጂ በየወሩ በየሁለት ወሩ የሚሆንበት አግባብ መሆን የለበትም የተባለው ነገር እኛ እንወስዳለን። የክትትል ባለሙያዎቹ ሁሉም የገቢ ባለሙያ ያገገቡ ገቢ ባለሙያዎች ገቢን አፈፍኖ አማራጮችን አይቶ መሄድ መቻል አለበት የተባለው ነገር እሱ ወስደን እኛ ማስተካከል የሚገባን ነገር እንደ መሪ ማስተካከል ያለብን ነገር መውሰድ ነው። ምክንያቱም ገቢ በየቀኑ በየሰዓቱ የሚሰበሰብ እንጂ በየሩብ ዓመቱ የሚሰበሰብ አይደለም። ለዛሬ ዛሬ ነው የሚሰበሰበው፣ ለነገ ደግሞ አቅዶ የተሰበሰበው የሚለው ነገር የገቢ አማራጮቹ ተወስዶ መሰራት የሚገባበት ነገሮች ይኖራሉ የሚለው ነገር እሱ መወሰድ ነው። በሚሰሩ በገቢ አሰባሰብና ህገወጥ ንግድን በመከላከል ይሄ የንግድ ማህበረሰብ ህጋዊ ንግድ ውስጥ የገባ ማህበረሰብ ሊያገዝ ይገባል። የንግድና ዘርፍ ማህበራት ምክር ቤቶች ሊያገዙ ይገባል። ንግድና ገበያ ልማት ሊያገዝ ይገባል። ጠቅላላ አመራሩ ሊያገዝ ይገባል። እዚህ ያለው የሰራተኛው አርሶ አደሩ ከተማ ውስጥ የሚኖር አርሶ አደሩ በዚህ ለገቢ እንቅስቃሴ የጋራ ነው ብሎ ማሰብ መቻል አለበት። ይህ የሚሰበሰበው ገንዘብ ለማንም አይደለም የሚሆነው፣ ለልማት የሚሆን ነው። ልማት ላይ ደግሞ ተጠቃሚ የሚሆነው ሁሉንም ማህበረሰብ አይለይ። በዚህ ልክ መታየት መቻል አለበት የሚለው ነገር ይወሰን። የሚሰሩ ስራዎች የደረሱ ምን እየሰሩ ነው የሚለው ነገር እንግዲህ አሁን የምናያቸው የጀመርናቸው ልማቶች አሉ። እኛ በቁጥር ላይ ነው አሁን ያወጣናቸው ጨረታዎቹን። ስራዎቹ እየተሰሩ ነው፣ እየሰበሰብን ነው የምንከፍላቸው። ይሄ ከየትም የሚመጣ አይደለም፣ ከዚህ ከማህበረሰቡ ከሚሰበሰበው። ዓለም ባንክ ላይ የተነሳው ሀሳብ ዓለም ባንክ የመቀናጀው ድርጅት ነው። ዓለም ባንክ ትንሽ ይሰጣል፣ እኛን ሰብስበን እንጨምራለን።
ክልል ድጎማ ይሰጣል በዛ ልክ ነው ስራው የሚሰራው የሚለው ነገር ይወሰን እንጂ ዓለም ባንክ ሙሉን ዓለም ባንክ ሙሉን የሚሸፍን እንዳልሆነ ሁላችንም ማወቅ መቻል አለብን የሚለው ነገር መውሰድ መቻል አለብን ስለዚህ ገቢ ከሌለ መንገድ የለም ገቢ ከሌለ ውሃ የለም ገቢ ከሌለ እንቅስቃሴ የለም ገቢ ማለት ኢንጂን ነው ኢንጂን ደግሞ ሞተር ነው ስለዚህ ይሄንን ገቢ ማሰባሰብ ስራ ላይ የጋራ ንግግር አድርገን ውጤት በሚያመጣ መልኩ መስራት መቻል አለብን የሚለው ነገር ሁላችንም የጋራ አድርገን መንቀሳቀስ መቻል አለብን የሚል ሐሳብ ነው ያለኝ የተነሱት ሐሳቦች ከዚህ ከመብራት ጋር የተነሱት ሐሳቦች እኛም ጋር ስራ አስፈጻሚ የሚገመገምበት መብራት አይገን ቁጭ አድርገን ተወያየንበት አለ ችግሮቹ ከወልዲያ ነው የሚል ነገር አለ ወልዲያም ጋር ያለው ነገር የዞን አስተዳደሮች ጋር ኮሚኒኬት አድርገናል የሚጠፋበት አግባብ ለምንድን ነው ይሄ መስተካከል ካለበት ደግሞ በዞን ደረጃ ላይ እናንተ ደግሞ ገምገሙና ዲስትሪክት ፈልጋይ መስተካከል የሚገባው ነገር ይምጣል የወል የመብራት ችግር ውሃ ያመጣ የወል ጋር ይገናኛል ፓምፑ የሚገፋው በመብራት ነው ስለዚህ ተያያዥነት ስላላቸው ልክ ነው የውሃ እጥረት የለም አይባልም አለ ጋር ተፈጥሮበት ነው በጀኔሬተር ሲገፋ የነበረው አንዷ ጀኔሬተር የተቃጠለችበት ሁኔታ ስላለ እሱም የጥገና ስራ እንዲሰራ አድርገናል እንግዲህ እሷ ካለቀች ደግሞ በፓምፑ የሚገፋበት ነገር ይኖራል አንዷን ማለት ነው አንዷ የውሃ ጉድጓድ ላይ ያለችው ፓምፕ መጥፋ አንዷ ተቃጥላብናለች እሷን የማስተካከል ስራ መስራት አለብን የተባለው ነገር እኛ እንወስዳለን ግን ጎን ለጎን ዘላቂ የሚሆነው የመብራት መስተካከል መቻል አለበት መብራት ውሃ ጋር መቻል ከዳቦ ቤት አለ የሻይ ማሽን አለ የሚሸጥ ከንግድ ማህበረሰብ ጋር የሚስተሳሰር ብዙ ነገሮች አሉ ስለዚህ መብራት ከሌለ ለሁላችንም የሚያመጣው ችግሮች አሉ ተጽዕኖዎቹን እሱን እየገመገምን የሚመለከተው አካል ጋር ተነጋግረን ችግሮቹን በጋራ የምንፈታባቸውን ነገሮች መፍጠር መቻል አለብን የሚለውን ነገር ወስደን እኛም አሳይመንቱን ወስደን የምናስተካክላቸው ነገሮች እናስተካክላለን የሚመለከተው አካልም ሊያግዘን እንዲገባ እኛም እየተደዋወለ ነው መፍትሄ የሚመጣበት ነገር ይመጣል ብለን እናስባለን ከነገሩ ማህበረሰብ ግን ሊያግዝ የሚገባው ነገር ምንድን ነው አንደኛ ለገቢ ተቋማት ታማኝ ግብር ከፋይ መሆን መቻል አለበት ታማኝ ግብር ከፋይ የሚሆነው ምንድን ነው እውነተኛ ደረሰኝ እውነተኛ ግብይቱን በአግባቡ መናገር መቻል አለበት ይህን ካላደረገ ግን ገቢ ተቋም የራሱ አሰራር አለው በአሰራሩ ደረጃ ላይ ሲሄድ ያላግባብ ተጣለብኝ የሚለው ነገር መምጣት የለበትም ስለዚህ ይሄን አስተካክለን ከሰራን ውጤታማ ማድረግ እንችላለን የሚል ሐሳብ ያለኝ አመሰግናለሁ አመሰግናለሁ ያው የተነሱት ሐሳቦች በሚያስደስት ሁኔታ ለሚሰራ ተቋም በተለይ ለመንግስት ተቋማችን ለገቢ ተቋም ብቻ ሳይሆን ለንግድ ለከተማ ልማት ውሃ ቢኖር አጋር አካላታችሁን ጠርታችሁት ቢሆን መብራት አይል ቢኖር ለነሱ የቤት ስራ ነው የተሰጠ የህዝቡን ሳይንግ ነው የሰማነው ማለት ስለዚህ ለዛ ተቋም የተሰጠ የቤት ስራ ነው ያንዳንዱ የተቋም ሐላፊ ይሄንን ጥቅቅ አርጎ ይዞ ያለውን ጉድለት በማረም የተሰራው ለህዝብ በማስተዋወቅ ህዝቡ ምን እየተሰራለት እንደሆነ የማይረዳ ሰው ዞር ስለሚችል ማለት የገጠማችሁን ችግር ከመሰረተ ልማት ጋር ተያይዞ የገጠማችሁ ችግር ምንድን ነው የሚለው ቅድም አቶ ሲሳይ እንዳቀረበው የጋራ የሆነ ውይይት ያስፈልጋቸዋል ብዬ አስባለሁ። አሁን በዚህ ሰው ተነጋግረን ቋጭተን ጨርሰን ደምድመን ችግሮቹ ይፈታሉ በቃ አሁን ውጤት ይመጣል ብዬ አልገመትም። መነሻ ነው አሁን እናንተ እንደ ቀስቃሽ ትሆናላችሁ ከመንግስት ጎን ከመንግስት አመራሮች ጎን ሆናችሁ ሰፊ የሆነ መድረክ የህዝብ መድረክ የግብር ከፋይ መድረክ ሊሆን ይችላል ሌሎችንም ጨምራችሁ በከተማችሁ ልማት ላይ የመወያየት የተሰራው ምንድን ነው የቀረው ምንድን ነው የህዝቡ ሚና ምንድን ነበር የሚለውን ትልቅ ስራ መስራት ይጠይቃል። ይሄንን ደግሞ ከብልጽግና ጽህፈት ቤት ጀምሮ ሌሎችም የመንግስት ተቋማቶችን ጨምሮ ስራ መስራት አለባችሁ። ሁለተኛ ምክር ቤት ነው የከተማው ምክር ቤት በየወሩ ነው ውይይት የምታረጉት በየሶስት ወሩ ነው የምክር ቤት ጉባኤ የሚካሄደው። ተወካዮቹ በአግባቡ በቁጥራቸው ልክ መጥተው የተሰራውን ስራ ለህዝብ እንደራሴ የሆኑት እነሱ ስለሆኑ ማለት ነው የመገምገም አስፈጻሚውን የመለከት ችግር ካለበት የመጠቆም የእነሱን አስተዋጽኦ ማሳደግ መቻል አለብን ምክር ቤት ላይ ማለት ነው። አሁን ብዙ ጊዜ የምንቸገረው እንደ መንግስት ህግ አውጪው አካል
ህግ አስፈጻሚው ወይም ይሄን የካቢኔ አባላቱን ወይም ሴክተሮችን የመገምገሙ ስርዓት እየላላ እየላላ እየመጣ ነው ያለው። ይሄ ትልቅ ድልድይ ነው። ብዙ ሰው ለምክር ቤት ምን ሰጣው ትኩረት በጣም አናሳ። ነገር ግን ከፍተኛ የሆነ ስራ ምን ሰራበት መዋቅር ነው። መንግስት ያለ ምክንያት አይደለም ሴክተሮችን ሲከፍት። ስለዚህ እዚህ ላይ ወይዘሮ ገነት ይዘሽው የምክር ቤት ጉባኤዎቻችን በተደራጀ መንገድ የቋሚ ኮሚቴዎች ክትትልና ቁጥጥር ቅድሚያ ተሰርቶ ቋሚ ኮሚቴዎቹ በየክላስተራቸው ኢኮኖሚ ክላስተር አለ አይደል? ማህበራዊ ያላቸው የጸጥታ የደህንነት ኮሚቴ አለ፣ የሴቶች አለ፣ የመልካም አስተዳደር። እነዚህ በተደራጀ መንገድ ቅድሚያ ሴክተሮቹን ይፈትሻል፣ የሴክተሮች አፈጻጸም ይፈተሻል። ከዛ በኋላ ለምክር ቤት ጉባኤው ሪፖርት ይቀርባል፣ አስፈጻሚው ይቀርባል። እዛ ገምግማቸው አጣጫ ሰጣቸው የተሰራው ተሰርቷል ያልተሰራው በዚህ ምክንያት ነው ተብሎ የጋራ ተግባቦት ያስፈልጋል። እንደ መሪ የሚሰጠው ተልእኮ ይሄ ነው። የገቢ ስራዬ ነው የኔ ስራ ገቢ ላይ ብቻ ነው ብዬ መሄድ ስለሌለብኝ ሁሉንም የመንግስት አመራር የሚነካ አስተያየት ስለሆነ የተሰጠው የየራሳችሁን የቤት ስራ መውሰድ አለባችሁ ብዬ አስባለሁ እንደኔ ማለት ነው። ከዛ ባለፈ ከገቢ ተቋሙ ጋር የተያያዙ ችግሮች አሉ የተነሱ። የማቀፍ ችግር፣ የገቢ ተቋም መሪ፣ የገቢ ተቋም ውስጥ ያለ ስራ ሂደት ፈጻሚ አቅዶ ካልተንቀሳቀሰ እኔ ዛሬ አሁን ስመጣ ከቤቴ ስወጣ መርሳ እንደማስ አስቤ ነው የመጣሁት። ግብ አስቀመጥኩ ማለት ነው ጠዋት ስነሳ። ካልሆነ ሲሄድ ነው ማድረው ማለት ነው። አዲስ አበባ ማለፌ የትም ማለፌ ነዳጅ እስካደረሰ ሲሄድ ነው ማለት ነው። ምን ላደርግ ነው የምነሳው? መርሳ ተገኝቼ ተነጋግረን ነበር ዳንኤል ጋር ማለት ነው። እኔ በምፈልገው ነገር መንገድ አይደለም አሁን የነገረኝ ቁጥር ስላቄታ ክብረናል መቄታ ክብረናል። አዳራሹ ምናልባት በሚዲያው ሁሉ ተላልፏል አይታችሁት ሊሆን ይችላል። ከኛ ከዞኑ የበለጠ መድረክ ማለት ነው። እያንዳንዱ ከተማ ላይ ነጋዴው እንዲመጣ ነው የምፈልገው። ነጋዴው ጋር ነው መገናኘት የምፈልገው። የራሱ ባህል ነው ይሄ። ስለዚህ የራሱን ችግር ያነሳል፣ የተቋሙን ችግር ያነሳል። እንዴት እንፍታ ብለን መግባቢያ ብቻ የምንፈጥርበት መድረክ አጋር አካላት እንዲገኙ ይፈልጋል። ስለዚህ ከተሳትፋው ስምሪት ለሁሉም 400 ለሚሆን ነጋዴ ከሆነ የነጋዴው ችግር ሊሆን ይችላል። ነገር ግን ያ እንዲመጣ ትግል አድርጎ ቅስቀሳ አድርጎ የጋራ ስምሪት ተሰጥቶበት የአመራር ስምሪት ተሰጥቶበት የቀበሌ አመራሮቻችን ተሳትፈውበት በዛ ልክ የመጣ ነው የሚል የራሴ ዳውት አለ። ቁጥሩ በጣም አናሳ ስለሆነ ማለት ነው። ይሄን ከኛ ተቋም ከአመራሩ በታች ካለው መዋቅራችን የሚወሰድ ችግር ነው፣ ትክክለኛ ጥቆማ ስለሆነ ማለት ነው። ሌላው መሰረታዊ ጉዳይ የተነሳው ምንድን ነው? ከገቢው ለምን አነሰ ብሎ መቆርቆሩና በዛ መሰረት በመረጃ ተመስርቶ ለህዝቡ ማቅረብ ያስፈልጋል። የመጀመሪያው ጉዳይ ቅድም እንደተባለው የማቀድ የመፈጸም የማስተባበር ክፍተት እንዳለ ሁሉ የግልጸኝነት ችግርም አለ። የቱ ላይ ነው የቀረው? አሁን የገበያ ፈጻጸማችሁ የት ላይ ነው የቀረው? የመጀመሪያው ቁጥር ከተማ አገልግሎት ገቢያችሁ። ይሄ ከተማ አገልግሎት ገቢ ደግሞ ሊዝ መሬት በማስተላለፍ የምናገኘው ገቢ አለ። የአፈርና ጠራ ግብር አለ፣ እሱም አልተጠቃለለም። ከዚህ በፊት በሊዝ የሰጣችኋቸው ቦታዎች እነዛ ሙሉ ለሙሉ ማግኘት ያለብንም ገቢ አላገኘንም። አንድ ሰው እኮ 100 ሺህ 200 ሺህ ይከፍላል አይደል? አራት መቶ ሰላሳ ስምንት ሺህ አንድ ሰው ይከፍለናል። የእኛ ጉልት ነገሬ 1500 ነው የምትከፍለን አንድ ነገር የምናስከፍል። ሰው በማህበር ተደራጅቶ ቦታ ለማግኘት የቦታ ጥረት የካሳ ጥረት እንዲህ እያል ያላዳረሰው ብዙ ይኖረናል አይደለም። ነገር ግን በኢንቨስትመንት የሰጠነው በሊዝ የሰጠነው ሰው አለ። ያ ሰው ፎይታ ጊዜውን መጨረስ አለበት፣ ህግ ነው። ከፎይታ ጊዜው በኋላ ግን ሰውየው ለምንድን ነው መክፈል የማይችለው ብሎ አመራሮቹ ተልኮ ወስዳቸዋል። የካቲት 12 ተወያይተናል። ከዛ በኋላ የወሰዳችሁት እርምጃ በጣም ጥሩ፣ ዛሬ ወይ ነገ ያልቃል። ያው ግዴታ ቀን መጠበቅ ስላለብን ካለቀ በኋላ ውጤት ታገኛላችሁ ብዬ አስባለሁኝ። ዋናው ግን እያንዳንዱ ግዴታውን በመወጣት በኩል የተመሰረተ ነው። ስለዚህ ምንም ሪሰርች ሳያስፈልገው ሰፊ ጊዜ ሳይወስድ
ከተማችሁ ላይ በየቦታው ስለሆነ የታቀደው የቀረበት የመጀመሪያው ምክንያት ትልቁን ፐርሰንት የወሰደብን ከተማ አገልግሎት ነው። ይሄ ከተማ አገልግሎት ደግሞ በመፈጸም ባለመፈጸም የመጣ ችግር ነው።